ስለዚህ ወደ ሌሎች ጥያቄዎች ደግሞ ስንሄድ ጊዜ ስለሌለን ሌሎች ጥያቄዎች ስንሄድ ኦኬ እሺ ይሄ ጥያቄ ደግሞ a pin would derby event shown in this drawing a car is released from rest እዚህ ፖይንት ላይ ሲነሳ from rest released ተደረገ at a starting position A and then rolls down the incline and on the finish line C እስከ finish line ድረስ roll down እያደረገ ሄደ if the constant acceleration down the incline is 9 feet per second square ከዚህ move ሲያደርግ constant acceleration 9 feet per second square ከሆነ and the speed from B to C ከዚህ point ደግሞ ያለው velocity constant ከሆነ determine the time duration t AC ካጠቃላይ ከA እስከ C እስከሚሄድበት ድረስ ሲጨርስ ድረስ ማለት ነው ያለውን ታይም ፈልጉ ይላል ያው the effect of small transition between B can be neglected እዚህ ጋር ያለውን ትራንዚሽን ኔግሌክት እናደርገዋለን እሺ እሱን ምን ያናል ስለዚህ what is given እዚህ ጥያቄ ላይ ተሰጠ ምንድነው አንደኛ starts from rest ይላል ስለዚህ starts from rest ስለዚህ v naught ምንድነው ማለት ነው 0 የመጀመሪያው ቬሎሲቲያችን 0 ነው ማለት ነው ቀጥሎ ምንድነው የሚለው down the incline ሁለት አይነት ሞሽን ነው ያለው ሁለት አይነት ፓዝ ነው ያለው ስለዚህ የመጀመሪያው ፓዝ ለምሳሌ የመጀመሪያው ፓዝ ኮንስታንት አክሰለሬሽን በአክሰለሬሽኑ ምን ያህል ነው ማለት ነው 9 feet per second square ሁለተኛው ደግሞ ፓዝ 2 ደግሞ ኮንስታንት ቬሎሲቲ ነው ስለዚህ አጠቃላይ ሪኳየር ይደረግነው በዚህ ጥያቄ ላይ ሪኳየር ይደረግነው ምንድነው the required is the time from A to C ማለት ነው the time from A to C ማለት ከመጀመሪያ ተነስቶ which is from A to B plus time B to C ማለት ነው ስለዚህ ይሄንን ካልኩሌት እያደረግን እዚህ ፓዙ ከዚህ ይመጣል እዚህ ድረስ ሄዳል ከዚህ ይሄ ፖይንት B ቢሆን እዚህ መጨረሻ ያለው ፖይንት C ቢሆን ይሄ የተነሳበት ደግሞ ፖይንት A ቢሆን ከዚህ እስከዚህ ያለው ዲስታንስ that is 10 ኢንች እና 12 ኢንች ናቸው 12 ፊት እና 10 ፊት ናቸው 12 ፊት እና 10 ፊት ናቸው ስለዚህ አሁን ሌትስ ካልኩሌት የመጀመሪያው እንትናችን ፓዝ 1ን ካልኩሌት እናድርግ ስለዚህ ኢን ፓዝ 1 ቅድም እንዳልነው ነው ፓዝ 1 የመጀመሪያውን ፓዝ ፎሎ አድርጎ ሲሄድ ወይም ደግሞ ዳውን ዘ ኢንክላይን ፎሎ አድርጎ ሲሄድ የኢንክላይኑ እንግዲህ አንግል 20 ዲግሪ ነው ተብለናል 20 ዲግሪ ተብሎ ተሰጥቷል ይሄንን ፓዝ ፎሎ አድርጎ ሲሄድ from A to B ሲሄድ it is a constant acceleration which is 9 feet per second square ስለዚህ ይሄንን ፓዝ ተከትሎ ሲሄድ በዚህ አክሰለሬት የሚያደርግ ከሆነ በዚህ ዲስፕሌስመንት ውስጥ ፈልጎ የተባለው ምንድነው ታይም ነው ቶታል ታይም ለማግኘት ግን ስለዚህ ኮንስታንት አክሰለሬሽን ነው ቬሎሲቲው ስለዚህ አሁን እኛ ቅድም እንዳልነው አክሰለሬሽን is dv by dt ግን የተሰጠ ምንድነው ዲስፕሌስመንት ነው ከአንድ ፖይንት ወደ አንድ ፖይንት ዲስፕሌስ ያደረገው ነው የተሰጠን ስለዚህ we need to express acceleration in terms of ዲስፕሌስመንት ኦር ደግሞ ከዚህ ማግኘት ከቻለን ቀጥታ ቬሎሲቲ አግኝተን ከቬሎሲቲ ደግሞ ወደ ዲስፕሌስመንት ማግኘት ይቻላል ሁለት አይነት ሜተድ መከተል ይቻላል የመጀመሪያው ሜተድ ምንድነው acceleration by dt is equals to dv ስለዚህ ታይም ከየትን የተነሳው ከታይም ከ0 ተነስቶ እስከ t ድረስ ኢንተግሬት ይደረጋል ቬሎሲቲ ደግሞ ከኢኒሻል ቬሎሲቲ ተነስቶ እስከ vb ድረስ ይነሳል ማለት ነው ስለዚህ ይሄንን ኢንተግሬት ስናደርገው let's take it here acceleration constant ስለሆነ acceleration integral between t and 0 by dt is equals to integral from vb up to v naught by dv ማለት ነው ስለዚህ acceleration ስናደርገው derivation ስናደርገው እንደሚመጣው at is equals to vb minus v naught already የተሰጠን given v naught ወይም ደግሞ መነሻ የነበረው ቬሎሲቲ 0 ነው ስለዚህ vb is equals to at ማለት ነው ስለዚህ we have the acceleration 9 feet times t ማለት ነው
9 feet times t will be vb. አሁን we need to relate the acceleration with the displacement ምክንያቱም እነዚህን to relate ካላደረግናቸው we will never find the velocity ማለት ነው። ስለዚህ የvb ኢኩዌሽን ካገኘን በኋላ ይሄ ኢኩዌሽን እዚህ ጋር ይቀመጥልን vb is equals to 9t ይመጣል። እሱን እዛ ጋር እናስቀምጠውና let's calculate ከዚህ ተነስተን ደግሞ እቺኛዋን እንስራ። acceleration will be dv by dt ብለናል። ይሄን ደግሞ ለሁለት ስንከፍለው ምንድነው ያለው dv by ds times ds by dt ደግሞ ማለት ራሱ ቬሎሲቲ ነው። ስለዚህ v dv is equals to a ds የሚል ኢኩዌሽን ቅድም አግኝተን ነበር። ስለዚህ a ds integrated from 0 up to 10 feet is equals to vb up to v naught v dv will be integrated ማለት ነው። ከዛ ይሄ ምን ይመጣል? አክሰለሬሽን ኮንስታንት ስለሆነ ብቻውን ኢንተግሬት መደረግ ይችላል። ስለዚህ the integral of acceleration from s which is 10 up to 0 will be equals to the integral from vb up to v naught v dv ከዛ ይሄን ኢንተግሬት እናደርገው አክሰለሬሽኑ ኮንስታንት ስለሆነ ቀጥታ s ይሆንና a times s ይሆንና between 10 and 0 ይሄኛው ደግሞ v square over 2 ይሆንና between vb እና v naught ማለት ነው። ስለዚህ ይሄ 10 ሲገባ 10a is equals to v square vb square over 2 minus v naught square over 2 as we have already said this is 0. ስለዚህ vb ምን ይመጣል? 20 acceleration square ይሆናል ማለት ነው። ስለዚህ square root of 20 times 9 ይሆናል ማለት ነው። ከዚህ ውስጥ ስናወጣው ይሄ 4 ጊዜ 5 ማለት ነው። 4 ጊዜ 5 square root of 5 ይሆናል። 3 4ም ይወጣል 3ም ይወጣል that will be 6 square root of 5 will be vb. we've already said እዚህ ጋር ደግሞ vb ምን ብለናል? vb is 9 times t where t ደግሞ ማለት እዚህ ጋር ቅድም ዴሪቬት ስናደርገው t ደግሞ ማለት ከa እስከ b የሚሄድበት t ማለት ነው። ስለዚህ v tab ማለት ነው። ስለዚህ vb is equals to 9 times tab ስለዚህ tab will be vb divided by 9 ይሆናል። ስለዚህ vb ስንት ነው? 6 square root of 5 divided by 9 this will be 2 over square root of 5 ይሆናል ማለት ነው። let's do the second pass. አሁን የኛውን ፓዝ ጨርሰናል። let's do the second pass. እቺን ቫልዩ እንዳንረሳት እዛ ጋር ወስደን እናስቀምጠው። መጀመሪያው ፔጃችን ላይ ሄደን tab is evaluated to be 2 over 3 square root of 5. ከዛ ምን አገኘን? ሁለተኛው ፓዝ 2 ደግሞ ኮንስታንት ቬሎሲቲ ነው። ኮንስታንት ቬሎሲቲ ማለት መጨረሻ ላይ ከፓዟን የቀጠለው እንግዲህ ፎሎ ሲያደርግ ወደዚህ እንደዚህ ነው ፓዟን ተከትሎ ይመጣና ልክ እዚህ ጋር ሲደርስ የዚህ የፓዟን ፋይናል ቬሎሲቲ ማለት የፓስቱ ኢኒሻል ቬሎሲቲ ማለት ነው። ያ ማለት the velocity of final of path 1 which is በእኛ ባልነው vb ማለት ነው ኢኳልስ ቱ ቅድም እንዳልነው ነው ቢ ላይ ያለው ትራንዚሽን ኢፌክቱን ትተነው ቢ ላይ ትራንዚት ሲያደርግ ስፒድ አይቀንስም፣ በቃ ባለበት ኮንስታንት ስፒድ ነው የሚሄደው ካልን ይሄኛው ልክ ፓዝ 1 ልክ ሲያልቅ ቀጥሎ የሚመጣው የፓዝ ኢኒሻል ቬሎሲቲው የቀደመው መጨረሻ ነው የሚሆነው ማለት። ስለዚህ v ኖት ወይም v ኢኒሻል ኦፍ ፓዝ 2 ይሆናል ማለት ነው። ስለዚህ v ፋይናል ኦፍ ፓዝ 1 = v ኢኒሻል ኦፍ ፓዝ 2 which is vb ማለት ነው። which is አሁን እኛ ላገኘነው ስንት ነው ማለት ነው? 6 square root of 5 ይሆናል ማለት ነው feet per second።
ስለዚህ ይሄንን አግኝተናል። ስለዚህ አሁን ኮንስታንት ቬሎሲቲ ስለሆነ አሁን እኛ ቀጥሎ የምንፈልገው ታይም ነው ብለናል። ያ ማለት v ከዚህ ፓስ እስከዚህ ያለው ደግሞ 12 ፊት ነው። ስለዚህ v is equals to ds by dt ይሄን ወደዚህ ስንወስደው v dt is equals to ds። ስለዚህ ኢንተግሬት ስናደርገው between t bc ከbc እስካለው ድረስ 0 ኢኒሺያሊ ይሄኛውን 0 ብለን አስበን ከዛ እስከዚህ ድረስ ካለው ማለት ነው። ከዛ ከ12 እስከ 0 ማለት ነው። ስለዚህ ቬሎሲቲ ኮንስታንት ስለሆነ vt bc is equals to 12 ይመጣል ማለት ነው። ስለዚህ t bc ምን ይሆናል 12 divided by v ግን አሁን ለኛ ምንድነው ያለው vb ነው። ስለዚህ this will be vb which is 6 square root of 5 ማለት ነው። ይሄ ደግሞ 2 over root 5 ወይም ደግሞ 2 over 5 square root of 5 ይሆናል ማለት ነው። ስለዚህ ቅድም እንዳልነው total time a to c ማለት total the time required to pass one ለመጨረስ ሲደመር the time required pass two ለመጨረስ which is pass one ለመጨረስ ቅድም እንደሰራ ነው square root of 5 over 3 plus 2 square root of 5 over 5 ይመጣል ማለት over 5 ይመጣል። ስለዚህ we will add these numbers bb 15 10 root 5 plus it will be 6 root 5. This will be 16 over 15 root 5 will be TAC ማለት ነው። ስለዚህ TAC የመጨረሻ ከሙሉ ፓዙን አጠናቆ ለመጨረስ ይሄን ያህል ታይም ይፈጅበታል ማለት ነው። እሺ ይሄን ጥያቄ ለመስራት the horizontal motion of a plunger and the shaft is arrested by a resistance of an attached disc which moves through the oil bath። እዚህ ውስጥ ኦይል አለ። ኦይል ውስጥ ሙቭ ሲያደርግ በዛ ሬዚስታንስ አማካኝነት ነው ሻፍቱና ፕለንጀር ሙቭ የሚያደርጉት። if the velocity of the plunger initially የነበረን initially v naught ቢኖረን v naught የሚባል ቬሎሲቲ initially የሚኖረን ቬሎሲቲ ቢኖረን at time 0 እና x 0 ላይ ማለት ነው if the deceleration ቀጥሎ ደግሞ deceleration accelerationአችን minus kv ቢሆን proportional to the velocity directly proportional to the velocity derive the expression for the velocity v of t እና s of t ፈልጉ also derive the express the equation in terms of x ሌላም ደግሞ v of x ይሄ x of t መባል ይችላል ችግር የለውም v of x ን ፈልጉ ይላል ማለት ነው። ስለዚህ ጥያቄ ለመስራት ይሄን ጥያቄ ለመስራት ከየትን እንነሳ we have the acceleration is given by minus kv ስለዚህ ያለ ምንድነው acceleration as a function of velocity እንሰጣለን so we want to convert it into ስለዚህ acceleration is equals to kv ተሰጥቶናል ይተሰጥቶናል ስለዚህ ከዚህ በፊት እንደምናውቀው acceleration is equals to dv by dt ነው ብለናል which is equals to minus kv so we need to evaluate in like termoችን velocity termoችን በአንድ ሳይድ time termoችን በአንድ ሳይድ ከወሰድን dv minus 1 over kv by dv is equals to dt ይሄን ሙሉን ኢኩዌሽን በታች አመጣ ነው ይሄን ደግሞ ወደ ላይ ወሰድን ስለዚህ if we integrate time ለምሳሌ ከታይም ከዜሮ አንስተን ወይም ደግሞ ፕላንጀሩ ገና ሳይነሳ ያለበትን አንስተን እስከ ኤኒ ፖይንት ታይም ላይ ከፈለግን እስከዛ እናደርጋለን ከዛ ኤኒ ፖይንት ቬሎሲቲ between any point velocity into v naught ማለት ነው። ስለዚህ ኢንተግሬት ስናደርገው ምን ይመጣል -1 over kv ኮንስታንት ስለሆነች -1 over kv ወጣና ኢንተግራል ኦፍ 1 over v by dv between v up to v naught is equals to ይሄ ኢንተግሬት ሲደረግ t ይመጣል። ስለዚህ ይሄን ኤክስፕሬሽን ወደዛ ጋር ብንወስደው ኢንተግራል ኦፍ 1 over v ማለት በራሱ ln v ማለት ነው አብሶሉት ቫልዩ ኦፍ ln v raised to v ከv እስከ v ነው ኤክስፕረስ እናደርገው ማይነስ kt ይሆናል። ስለዚህ ln v minus ln v naught is equals to minus kt ብንሰበስባቸው ln v over v naught is equals to minus kt በናቹራል ሎጋሪዝም v ከፈለግን እንደምናደርገው v over v naught will be equals to e raised to minus kt ስለዚህ v will be v naught e raised to minus kt ይሆናል ማለት ነው።
so we find the velocity እንደዚህ ካገኘን እንግዲህ ስቴፑን ያው መጀመሪያ አክሰለሬሽኑን ሰራን አክሰለሬሽን ማለት ደግሞ ዲቫይድ dt ይሆናል ከዛ እሱ ኢንተግሬት እያደረግን we found velocity as a function of time አሁን let's go and find the position ፖዚሽኑን ደግሞ ለማግኘት we already know that ds by dt which is velocity አሁን ለሰራነው ደግሞ v naught e raised to minus kt ስለዚህ in excuse እናደርገው ds will be equals to v naught e raised to minus kt by dt integral between let's say the position at x is equals to 0 አሁን እኛ x ማለት ለኛ x ማለት ፖዚሽን ማለት አሁን ለኛ በx ለሰጠን ነው ስለዚህ between x and 0 initially x 0 ነው ብለን ተነስተናል ስለዚህ ይሄኛውን ኢንተግሬት እናደርገው between t and 0 ኢንተግሬት እናደርገዋለን ማለት ነው ስለዚህ ይሄ ኢንተግሬት ሲደረግ will be x which is equals to integral of v naught constant ስለሆነ እናወጣትና integral of minus kt between t up to 0 by dt ስለዚህ x will be ይሄንን ኢቫሉዌት ስናደርገው v naught ይሆናልና e raised to minus kt over minus k by dt ይሆናል ማለት ነው between t and 0 ስለዚህ x will be minus v naught over k into e raised to minus kt minus e raised to 0 which is ይሄ አንድ ነው ማለት ነው ስለዚህ እቺኛው ማይነስ ወደ ውስጥ ገባ ይሄን ፕላስ ያደርጋል ይሄን ማይነስ ያደርጋል so the equation will be v naught over k into 1 minus e raised to minus kt will be x ማለት ነው ስለዚህ x the position can be defined as this አሁን ይሄንን ካገኘን በኋላ third question ሶስተኛው ጥያቄ ምንድነው የሚለው ሶስተኛው ጥያቄ ደግሞ የሚለው find velocity as a function of x ፈልጉ ነው የሚለው ስለዚህ እሱን ደግሞ ለማግኘት መጀመሪያ ላይ ስንነሳ acceleration is equals to dv by dt ብለን ነበር ይሄንን በሌላ ፎርም ስንገልጸው ከዚህ በፊት እንዳየነው by dx times dx by dt ብለን ከዛ ይሄኛውን ደግሞ v ብለን ተነስተን v dv by dx is equals to acceleration የኛ acceleration ደግሞ ኢኩዌሽን ይሄ ነው is equals to v dv by dx ማለት ስለዚህ x ተርሞችን ወደዛ v ተርሞችን ወደዚህ ብናመጣቸው minus k dx is equals to ይሄ v በጣፋና dv ይመጣል ስለዚህ ይሄንን ኢንተግሬት ስናደርገው between x and 0 and between v and v naught ስላለን ኢንተግሬት ስናደርገው minus kx is equals to v minus v naught ይሆናል ስለዚህ v is equals to v naught minus kx will be the velocity as a function of x ይሆናል ማለት ነው ስለዚህ these are the equations we need in this ማለት ነው ሌላው ያው ተመሳሳይ በሆነ መንገድ ይሄኛውን አሁን በሰራነው መንገድ a as a function of v ነው የተሰጠን ተመሳሳይ በሆነ መንገድ የኛውን ኢኩዌሽን እንሰራለን ኤክሰፕት ያው እያንዳንዱ ቫልዩስ ጊቭን ናቸው ቅድም ባየናቸው መንገድ እያንዳንዱ ቫልዩስ ጊቭን ስለሆኑ እያንዳንዱ ቫልዩ ሰብስቲቲዩት እያደረግን በቁጥር እንሰራቸዋለን ቅድም የሰራናቸው ማለት ነው ስለዚህ እነሱን ለእናንተ ተዋቸዋለሁ ይሄን ጥያቄ ስሩት ሌላው ለመስራት ያሰብኩት ጥያቄ ይሄኛውን ነው ይሄኛውን ጥያቄ ስንመጣ So a small steel ball fall from rest through an opening at a steady rate of 2 per second. Find the vertical separation h of 2 consecutive balls when the lower one drops 3 meters and it says negative resistance. ምን እያለን ነው የመጀመሪያው በየሰከንዱ በአንድ ሰከንድ ውስጥ ሁለት ኳስ ይለቀቃል ስለዚህ የመጀመሪያው ኳስ ከተለቀቀ ከ0.5 ሰከንድ በኋላ ሁለተኛ ኳስ ይለቀቃል ስለዚህ ሁለቱ ኳስ ተለቀው ሲያልቁ አንድ ሰከንድ ይሞላል ስለዚህ 0.5 per second ሪሊዝ የተደረገ ይላል ማለት ነው ስለዚህ 0 በእኛ በምናየው አናሊሲስ 0.5 ሰከንድ for one release ማለት ነው ስለዚህ ለካ አንድ ሪሊዝ ሲጨርስ 0.5 ሰከንድ
ይጨርሳል። ከዛ ቀጣዩ ሪሊዝ ሲመጣ 0.5 ሰከንድ በአንድ ሰከንድ ውስጥ ሁለት ጊዜ ያደርጋል ማለት ነው። ስለዚህ ምንድን ያለን የመጀመሪያው ለምሳሌ ለሎወር ዋን ወይም ደግሞ ቦል ዋን እንበለው 3 ሜትር ሲደርስ ቦልቱ ምን ያህል ደርሷል ነው። ቦልቱ ምን ያህል ደርሷል ጥያቄ። ይሄን ያህል ከደረሰ ቦልቱ ምን ያህል ደርሷል። ስለዚህ ቦልቱን ምን ያህል ደርሷል ለማለት ቦል ዋን ምን ያህል ታይም ፈጀበት 3 ሜትር ለመውረድ የመጀመሪያው ጥያቄ። ምን ያህል ታይም ፈጀበት የሚለውን አንደርስታንድ የምናደርገው ለምንድን ነው? የፈጀበትን ታይም ካወቅን ሪሊዝ የተደረገበትን ታይም እናውቃለን። ምክንያቱም ያኛው ሁለተኛው ቦል እስከ 0.5 ታይም ድረስ ሪሊዝ አይደረግም። ስለዚህ ለምሳሌ የመጣልን ሰከንድ 0.2 ሰከንድ ነው የፈጀበት 3 ሜትር ለመጓዝ ከተባለ ገና ያኛው ቦል ሪሊዝ አልተደረገም ማለት ነው። ስለዚህ ገና ዜሮ ላይ በመካከላቸው ያለው ዲፈረንስ ዊል ቢ 3 ሜትር ይሆናል ማለት ነው። ግን ከ0.5 በላይ ከሆነ ግን ለምሳሌ 0.7 ከሆነ ይመጣልን ይሄኛው ሪሊዝ ከተደረገ ለሁለት ያህል ሰከንድ ወይም ደግሞ ለ0.2 ያህል ሰከንድ ምን አድርጓል ማለት ነው። ሁለተኛው ቦልቱ ትራቭል አድርጓል። ስለዚህ 0.2 ያህል ትራቭል አደረገ ማለት ከ3 ሜትር በተሻለም የሆነ ያህል ይቀርበዋል ማለት ነው። ስለዚህ ዊል ሲ ይሄኛው በካልኩሌሽናችን እናያለን። ስለዚህ ቦልቱ ምን ያህል ላይ ነው ሙቭ ያደረገው የሚለውን እናያለን ማለት ነው። ስለዚህ we've already said acceleration is equals to dv by dt ብለናል። ስለዚህ acceleration by dt is equals to dv ይሄን ኢንተግሬት ስናደርገው between t and 0 and between v and 0 ይሄን acceleration constant acceleration ነው። ምክንያቱም we are using with drop ስለተደረገ since it is dropped it acceleration is equals to gravity ስለዚህ gravity times t is equals to v ሌላም ደግሞ አሰምሽን አለና ቬሎሲቲ ደግሞ ማለት ደግሞ በራሱ ds by dt ነው። ስለዚህ v dt is equals to ds ds ከዛ gt by dt is equals to ds ስለዚህ s is equals to half gt square ይመጣል ማለት ነው። ስለዚህ አሁን ለመጀመሪያው ቦል ቦል 1 ስንት ሜትር ትራቭል አድርጓል? s is equals to 3 ሜትር 3 ሜትር ትራቭል ለማድረግ ምን ያህል ታይም ፈጀበት የሚለውን እንዴ። ስለዚህ s is equals to half gt square then t is equals to square root of 2s over g which is equals to square root of 2 times 3 over 9.81 this will be 0.782 ስለዚህ ይሄ ለመጀመሪያው ቦል for ball 1 ቦል 1 ከ0 ተነስቶ 0.782 ሰከንድ ላይ ሲደርስ እንግዲህ ይሄ ቦል 1 መጀመሪያ ላይ ማን አልፏል ማለት ነው። ከ0.1 ተነስቶ 0.2 0.3 ከደረሰ በኋላ 0.5 አልፎ 0.78 ላይ ደርሷል። ያ ማለት 0.5 አልፏል ማለት ልክ 0.5 ላይ ሲደርስ ሁለተኛው ቦል ሪሊዝ ተደርጓል። ስለዚህ ከ0.5 እስከ 0.782 ያክል ታይም ድረስ ምን አድርጓል ማለት ነው። ሁለተኛው ቦል ትራቭል አድርጓል። ያ ማለት t2 has traveled ምን ያህል ማለት ነው 0.782 minus 0.5 ሰከንድ ያህል ትራቭል አድርጓል ማለት ነው። ስለዚህ t2 will be 0.282 ያህል ታይም ትራቭል አድርጓል። ስለዚህ በመካከላቸው ያለውን ሀይት ለማግኘት በዚህ ያህል ታይም ውስጥ ሁለተኛው ኳስ ምን ያህል ትራቭል አድርጓል ወይም በዚህኛው ስል ለማየት ይሄኛው ኳስ ከዚህ ፖይንት እዚህ ፖይንት ለመድረስ ምን ያህል ፈጀበት 0.782 ሁለተኛው ኳስ ልክ ይሄ 0.5 ላይ ያለ ገና እዚህ አካባቢ ላይ ያለ ይሄኛው ኳስ ሪሊዝ ተደርጓል። ከዛ ሁለቱም ደግሞ አብረው ሙቭ ማድረግ ጀመሩ። ያ ማለት ይሄኛው ምን ያህል ሀይት ትራቭል አድርጓል ማለት ነው። ስለዚህ የትራቭልድ ይሄኛው 3 ሜትር ትራቭል ሲያደርግ ይሄኛው ምን ያህል ሀይት ትራቭል አድርጓል that is the question። ስለዚህ እሱን ለማወቅ ቅድም እንዳልነው s is equals to half gt square ስለዚህ half gt square ካደረግን this will be half g into t is 0.282 square this will be 0.39 meters ስለዚህ ከመጀመሪያ ሪሊዝ ከተደረገበት ይሄን ያህል ታይም ዲሌይ ያለው ማለት 0.39 ሜትር ወደ ታች ተጉዟል ማለት ነው። ያ ማለት መጀመሪያ በነበረው ወይም ደግሞ ከሁለቱ ኳሶች መካከል ይሄ
እዚህ ጋር ከግራውንዱ አንፃር ይሄኛው ምን ያህል ተጉዟል? 0.39 ተጉዟል። ይሄኛው ደግሞ ምን ያህል ተጉዟል? 3 ሜትር ተጉዟል። ስለዚህ በመካከላቸው ያለው ልዩነት ምን ማለት ነው? the h difference between the two ምን ይሆናል? 3 minus 0.39 ሜትር 0.39 ሜትር ማለት ነው። ይሄ ሲቀነስ ምን ይመጣል? 2.61 ሜትር ይሆናል። ስለዚህ this is the solution for this question. Then for today we are done.